ጨዋት ተመችልኝ ጀመራ። አንተ ቤት አለ ምን አባካ ወጣ? ምንድን ነው የጠጣኸው? ምኑ በዓሉ በቴሌቪዥን ነው። የሰካራ ሚስት አይደለም? በዓሉን በቴሌቪዥን ሊሆን እንጂ ሌላ ምን እድላለሁ? ታየሹ እማዬ በጋ ይገዛ ማለት ነው? ሆሆ ጉድ እኮ ነው እናንተ። ወይ እናንተ አባት የቢራ ጣ ካልደረሰው በጊዞ መጥቶ ያውቃል እንዴ? አሁንማ እነሱ ምጣውን ተውት። እማዬ ግን ልቀን አባዬ እየጠጣ ለምንድን ነው የማይሸልሙት? እስኪ መከሩት። ጉበቱ ሊተፋ አንድ የቀረው እሱ ነው። እሱንም ይተፋል። እናንተም ካለ አባት እኔም ካለ ባል መቅረቴ ነው። እንዴት ነው ካለ ባል የሚኖረው? እማዬ ደግሞ ለራስ ብቻ እንዴ የምታስቢ? እኛም እኮ ያለ አባት ነው መንቀው። ምን ሆነሃል? ምንድን ይሆናችሁ? በበዓል ቀን በበዓል ቀን እንደዚህ እንዴት ነው? ተከታታይ ድራማ የምታዩ እኮ ነው የሚመስለው። እንዴት ነው የምታዩ? የኔ ቆንጆ ምን ሆንሽብኝ? አንቺንም አንድ ከፋሽ አልፈልግም የኔ ቆንጆ። ምን ሆንሽብኝ ደግሞ? ምን ልትሆን ነው? I'm going to go to the house. I'm going to go to the house. እንዳው 15 አመት ስትኖር ጠይቀኝ። አይ አንዳንድ ያላል ነው ትላንት። እስኪ ቁጥሩ ይቅርብ። ከዚህ እናታችሁ እንኳን ጠይቀኝ። እስኪ ተወኝ በቃ። አባዬ እንጂ አባዬ፣ አንተ ሁሉ ቀን በፉገራ መብራት አይደበረም እንዴ? ዘርበት ምን አርግ ነው የምትለው እንዴ? እውነት Well, what have we here? Yeah. So many questions. Reminder, you've been stationed here what? 6, 7 months and 4 days. I came with the first service 4 years ago. And I can tell you that accidents happen. Misadventures. Roughhousing gone wrong. Adan Kurumanagra. ይሰማኝ ነው? በባለ ፊልም ታላችሁ ሙዚቃ አትከፍቱ?
ድምጽሽም መስማት እንዴት እንዳስጠላ። አንቺ ነሽ ወን በአል ደስታውን ለይተሽም ታቂው። ታውዲ ድምጽሽ ማስጠላ። ታለዛሽ ቀፋፊ ጻፊ ለማታደውላት እና ቢናትም ኩስታና ድጀት ወይ ድምጽሽ አስጠላ ትላለች። እንዴ እንዳለጥሽ ስራሽ ነው ነው ደብል ምላስ አንቺ ላይ እኔናት እኔ ተበሽኩሽ ቀን በኤርፎን ነው ወሰለኝ ሰሞሽ እንደዚህ ረጅም ሆኖ ባቀ እኔ መቼም አላገባሽ እኔ አንዴ ኩስ አገኝሽ ቁ ምላስሽ ለምን ዝም አትልም ለምግብ ብቻ የምትጠቀሚበት ይመስለኝ ነው በእናትህ ዝም በል ሙዚቃን ክፈታው ማማ ጸበል አለ እንዴ ይሄ ነው እናትም ቢሆን ካፔ ለሴጣን አለ አመቱን ጨርሶ ሊወጣ ሱዴንም ለሴት ተመስገን ሰላም ላረክልኝ ቤቴን ሙሉ ላረክልኝ መኩ መኩዬ ነው በጎን ረደው መኩ ፍቅር መኩ አሁን ጎረቤቶች እንደምትወጂን ለማስመሰል ነው መኩዬ ምንት አይ መኩዬ ሙኩቱን ማን ይባርከው ብለክ ነው አሁን ያንቺ ምላስ አይደለም በግ በሬ ጥሎ ያርድም አንተ ገገሞ አርፊት ባልኩ ነው ሰራ የቢለይ ቢለው ማንም ጋር አለ ምን ነው አይዳይ ዛሬ ደግሞ ቢለውን አክፈሽ ነው እንደደርሹ የኔ ዋን ባንኮኝ ላይ ነገበት ነገረኛ ሰላም አውለኝ ምን አባክ ያስቀሃል ወይ ፍቅር ቤቱ ባዶ መሆኑን ያወቅሽ ቢላ ዝም ብለሽ ደነዘ ቢላ ነው ወይስ ልትወቂኝ ፈልገሽ በምን አባክ ይጠላል ድሮስ ታታሪው ታጭ ማለትና አዋርሻለሁ ፍቅርዬ በግቢና አድርሽና አማሪ እኔ ሙዚቃ መርጥልሻለሁ እንዳታስ ደፊን ቀስ ወይ ባክ ነው መትደፋው ተካራ መኮንን ነኝ። ሙኪ ሙኪ አረሮት ሩ ሙኪ ዴ አስቀየምኩ አይደል እንደው ማታ ማታ እኔ ነገር ሁሉ አላቀው የሚያረጉትንም እኮ አላቀም ሙኪ ቆይ ምን ይምል እንደው ማታ ማታ ስትል ያረጋችሁት ምን ነገር አታስተውሱ ይሄ ቤተሰብ ግን ምንም አያሳዝነው እቺ ልጅ አታሳዝንም ሁለት መልክ ይኖራት በእናትህ ባንተ የተነሳ ልጆች እንኳን አይናፍቁም እኔ ሁሌ ለነገር ሁሌ ያሰብኩ ሁሌ ሳገኝ በታ ለብለን የማገኝ መቼ ላገኛ አንተስ ኖርማል ወስት ወው ናገኝኛ አይደል ምን አሁንስ መገናኘት ነው እንዴ ብስ ምንድነው ምንድነው የምትጣው ተመጣጣ አይሰለች እንዴ እቺ ምክክሯን አንድ ሁለት ያን ለምን አንኖራት አሁን እየነገርኩ ነው ሞክዬ እንዶ ይቀርበና አንተ ጋር ነኝ ባል እንዴት ነው ታዲያ ምን ባል አለ ብለሽ ነው ምን ነው እንደ ዱርዬ እየታየሽ ስሚ ጭቅጭቅ በሚኖር እኮ ነው እኛ ቤት የሚቀርበው እንዴ ስሚኝ ማውሪ ሰለችኝ ነገር ማለት ነው ምን አለ አንዳንድ ሰው ልክ በአዲሱ አመት የለም ያሰሳሰው አይምሮን አንድ ላይ ቢለውጠው ስሚልሽ በዚሁ ከቀጠለ እኮ የዛሬ አመት ማለት በዚህ በመጪ አመት ስሚልሽ በዚህ ጋር ጭስ እያወጣው ነው ይሄ ነው ሰዓት ሁሉ እየተፈው እንደሚል እርግጠኛ ነኝ ስሚ ተው እንጂ የኔ መልአክ ቤት ሀገር ነው ባክ ወድ ቀን ጻፊ ካለቃቸው ጋር ሰጣን ተጣው ባክ ደሞ አፈን ሞልተ ታወራለ ወሬኝ ዝም በይ ፍቅር ምን እንደሆነ ታውቂያለሽ ጻፊን እኮ ብታያት ማለት ነው 50 ውስጥ ያለ ሴት ይኮ አሁን ከሷ ጋር እየተጠራጠራል በእናትሽ 50 ታዲያ እና ያይዳታ እናሽ ናታ ምን ማለት ነው እንዴ
ትሳደብሽ ነው? ኧረ እኔ አልተሳደብኩም። ስትፈልጊ ግን ጉብላሽ ይቀራል። እሺ። ወይ አይዳይ አመረሽ እንዴ? ኧረ እባክሽ ተያት። ቻብዳኛ ነው ታሳብደን እስከነ። እኔ ምልሽ መኩሪያ እንዴት ነው? መኩሪያ አልከው? አዎ። ማፈሪያ አለው እንዴ? እስኪ ተወኝ። ቆይስ ትልደውለት በእናትሽ። አይ ተው አትልፋ። ለምን? እስካሁን የማይመርሳት በሽታው ይጀምረዋል። አውቀህም። ማን ነው? አቤት። ማን ነው? በቃ ፍቅር መጣውሽ። ወይ ቡናውስ? እሱ ከጥሪ ነበር እሱ እንደዋል። ፍቅር ደውልለትና ደውልሻለሁ። እሺ። እማዬ እየመሸ እኮ ነው። ምንም ነገር አይገዛም። እንዴ ቆይ ምን አድርጊ ነው የምትሉኝ? ቆይ በባዶ ቤት ጥሎኝ ሲሄድ እያያችሁ፣ የሰው መሳለቂያ አድርጎኝ ሲሄድ እያያችሁ ምን አድርጊ ነው የምትሉኝ? እኔ ምን ላድርግ? ተውኝ በቃ። እንዴ ምን አይነት ጣጣ ነው እናንተ? እንዴ ልትሄድ ነው አንተ? አንዴ ስሎችን ሸጥ ሸጥ አድርግልት። እኔ ነኝ። እንኳን አደረሳችሁ። ጋሽ ሙቄ እንኳን አደረሳችሁ። ለሊና ወደድሽው? በጣም ነው። በቃ ሰጭ። ጋሽ ሙቄ እንኳን አደረሳችሁ። እንኳን አወደድሽው። እንዴት ነሽ? ደህና። ምንድን ነው የማን የሳለው? አባት ነው የሳለው? ኧረ እኔ ነኝ የሳልኩት። ከአበባ አጠገብ ያሉት እማዬና አባዬ ናቸው። ሲላፉ ስለነበር ሳልኳቸው ነው። ይቺ ነገር ግን ጋሽ ሞኬ አትበዛም? አቢ ሚጣ ኬክ አለ ልስጥ? ሚጣ አለው? ካለበዛ ወዲና ምንለን? አንተ ምን አለብህ? የትም የትም በትን፣ የትም የትም ዝራው። እሺ አንተ ግን የሁሉ ነገር ተነጋግረን ዛሬ እንደዚህ ሆነ ትመጣለህ? ምን ላድርግ? የአመቱ ልዝጋ ብዬ እኮ ነው። ለቤት ነው ጠተ ነው እንደምታመጣ እንዴ አብዬ፣ ምንድን ነው ይሄ? ኬት አምጥተ ነው? ንገረኝ እንጂ ኬት ነው የመጣው? መጀመሪያ ያሉኝን ስዕሎች ደግ ደግ ለሚባሉ ሰዎች መስጠት፣ ከዛ በኋላ እነሱ ደግሞ ያ ሰርተው ጥረው ግረው ያመጡትን 100 ብር ለእኔ መስጠት፣ እኔ ደግሞ እቺን ዶሮ ከነ ልጆቿ መግዛት። ትንሽ ልጅ አድክልኝ ማለት ነው? አሪፍ። ምን ያሰማሽ? ማ ዶሮ ሆነቻው? እንዴ እዚህ ድረስ የመጣችሁ እኮ ትልቅ ነኝ ብለኝ ብያት አምናኝ እኮ ነው። ትልቅ ነው። እሺ አይ አብይ ናትኪ ንንግባ የኔ ዶሮ አጣች። አዲስ ቤት ሲሄድ
ቲቲዬ ምሳጋ ብዜሻለሁ። የበጉን ባይሳካ ቺክን ጋብዜሻለሁ። አይከለክልም ቺክን፣ አይከለክልም ዶሮ፣ አይከለክልም ቺክን፣ አይከለክልም ዶሮ። እኛም ሳንጠራ ካልታረቃችሁ አትመጡም። እና ቢቤት ሁሉም ይዋደዳሉ። እኔ እነሱ ጋር ነው መሄድ የምፈልገው። በቃ እንሂድ። እነዚህ ልጆች ሁሉ በለጥናል። አረብዶ ስለ እግዚአብሔር ብለሽ እንደው ስለ እግዚአብሔር ብለሽ በእናትሽ እንደው በእናትሽ አዲሱን አመት እንደው ስለ እግዚአብሔር እንደው ሰላም ፈጠን በሰላም እንደው እንደው ስለ እግዚአብሔር ምን ጉድል ቤቱ ሙሉ ምንድን ነው አንቺ ቆይ ባህል አረ ስለ እግዚአብሔር እትዬ አይዳ ሰዓት እያለቀ ነው። አሬን ትግስት ያለቀም አራታ ይደግ ታይ ባዲሽ ዋመት እንዶ በእናትሽ ዝም ብሉ ስቴት እናገራለሽ። አይ በሚቀጥለው አመት አሞራ እንኳን ብትይ እናገራለሽ በእናትሽ ያቱ ሲበቃ።